ሰላም ጤና ይስጥልን የተከበራችሁ የኢትዮ ካር ሴለርስ ደንበኞቻችን እንዴት አላችሁ? መረጃ ፍጥነት ሊደርሶ YouTube ላይ Subscribe በማድረግ የደወል ምልክቷን ይጫኑ። እንዲሁም TikTok ላይ Follow በተኗን በመጫን መረጃ ፍጥነት ሊደርሶ ማድረግ ይችላሉ። ዛሬ ዘንድሮ የመጣነው Kia Picanto 2020 ሞዴል አውቶማቲክ 2 ቁጥር B6000 ከተላላፊ የለጠፈ በጣም ቆንጆ መኪና ቀለም ያልደረበ ግጭት የሌለበት አንድሮይድ ስክሪን ያለው ይገርም መኪና ነው። የሚታየው እዚህ 6 ኪሎ አካባቢ ነው። ዋጋ 1,440,000 ድርድር አለው። መኪናው የፈጋ አይደለም፣ ገና 24,000 ኪሎ ሜትር ብቻ ነው የተነዳው። ስልካችን ምስሉ ላይ አስቀምጠንልዎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተደራረን ይዘኑ ምንመለሰው መኪና ነው። ላይክ ኮሜንት ሼር እንዲሁም ሰብስክራይብ እንዳይለዩ ያለን። ቤት ወይም መኪናው ትንሽጥለው ከፈለጉ ደውለው ወይም በቴሌግራም ያናግሩን። Kia Picanto 2020 ሞዴል አውቶማቲክ 2 ቁጥር B6000 ከተላላፊ የለጠፈ በጣም ቆንጆ መኪና ቀለም ያልደረበ ግጭት የሌለበት አንድሮይድ ስክሪን ያለው ይገርም መኪና ነው። የሚታየው እዚህ 6 ኪሎ አካባቢ ነው። ዋጋ 1,440,000 ድርድር አለው። መኪናው የፈጋ አይደለም፣ ገና 24,000 ኪሎ ሜትር ብቻ ነው የተነዳው። ስልካችን ምስሉ ላይ አስቀምጠንልዎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተደራረን ይዘኑ ምንመለሰው መኪና ነው። ላይክ ኮሜንት ሼር እንዲሁም ሰብስክራይብ እንዳይለዩ ያለን። ቤት ወይም መኪናው ትንሽጥለው ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባይ ቻው።